ሰላም እንደምናላችሁ የተወደዳችሁና የተከበራችሁ ቻናል ተከታታዮች የ9ኛ ክፍል ኬሚስትሪ ዩኒት 3 ፓርት 3 ላይ እንገኛለን። ስትራክቸር ኦፍ ዘ አተም የሚሰኝ ነው ዩኒታችን። በቶፒካችን ደግሞ አቶሚክ ቲዮሪ የሚል ነገር እናገኛለን። አቶሚክ ቲዮሪ እንግዲህ ሁለት አይነት አቶሚክ ቲዮሪ አሉ በዚህ ቶፒክ ውስጥ ዳልተንስ አቶሚክ ቲዮሪ ኤንድ ሞደርን አቶሚክ ቲዮሪ የሚል ነገር አለ። ከዚህ ቀደም እንግዲህ በፓርት 2 ፋንዳሜንታል ሎስ ኦፍ ኬሚካል ሪአክሽን የሚል ነገር ነበር ያየን። ቤዚካሊ we have 3 fundamental laws of chemical reaction. The first one is the law of conservation of mass, and the second one is the law of definite proportion, and the third one is the law of multiple proportion. ስለዚህ እነዚህን ሶስት ህጎች ኢን ዲቴል ተማምረን ነበር ማለት ነው። ምናልባት የቪዲዮ ካልደረሳችሁ እዚሁ አካውንት ላይ የምታገኙት ይሆናል ማለት ነው። በዛሬው ዕለት እንግዲህ አቶሚክ ቲዮሪ ምንድነው የሚለውን ነገር ከማየታችን በፊት ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች ደግሞ ለእናንተ እንዲመጡላችሁ የደወል ምልክቷን በመንካት ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። አብራችሁ ይቆዩ። Atomic theory. A scientific theory is an explanation of an accepted of the natural world and universe that can be repeatedly tested and verified by scientific method using accepted protocol of observation, measurement and evaluation of results ይለኛል። ሳይንቲፊክ ቲዮሪ ምን እንደሆነ በተደጋጋሚ እያየን ነው። ሳይንቲፊክ ቲዮሪ ማለት ኤክስፕሌን የተደረገ በላቦራቶሪ ቴስት የተደረገ ወይም በኤክስፐሪመንት ቴስት የተደረገ ናቹራል ኢቨንት ነው። ይህን ቴስት ስናደርግ ምን እንጠቀማለን ይላል? ሳይንቲፊክ ሜተድ እንጠቀማለን። ሳይንቲፊክ ሜተድ ስንል እንግዲህ በተደጋጋሚ እንደነገርኳቸው ኦብዘርቬሽን ይኖራል። ከዛ ኩዌሽን ይነሳል። ለዛ ሃይፖቴሲስ እንሰጣለን። ያን ሃይፖቴሲስ ቴስት እናደርገዋለን። ዴን አይዘር አክሴፕት ኦር ሪጀክት እናደርገዋለን። አክሴፕት ከተደረገ ቲዮሪ ሆኖ ይቀመጣል። ያ ሳይንቲፊክ ቲዮሪ ይባላል ብለን በተደጋጋሚ ተናግረናል ማለት ነው። በዋናነት ሜቶዶቹ ኦብዘርቬሽን፣ ሜዠርመንት እና ኢቫሉዌሽን የሚባሉ ነገሮች ናቸው ማለት ነው። The word theory refers to a way how to interpret facts. ቲዮሪ ማለት በአማርኛው ጽንሰ ሐሳብ ማለት ነው። ጽንሰ ሐሳብ ደግሞ የሆነን ፋክት እንዴት አድርገን እንደምንገልጸው የሚነግረን ነው። ስፔሻሊ ናቹራል ፊኖሜና ሊሆን ይችላል። እንዴት አድርገን ኤክስፕረስ ወይም ኢንተርፕሬት እንደምናደርግ የሚነግረን ነው ቲዮሪ የምንለው። Atomic theory therefore the way how we interpret facts about the atom. ቲዮሪ እንግዲህ ፋክትን እንዴት ኢንተርፕሬት እንደምናደርግ የሚነግረን ከሆነ አቶሚክ ቲዮሪ ደግሞ ስለ አተም ፋክት እንዴት አድርገን ኢንተርፕሬት እንደምናደርግ የሚነግረን ነው ማለት ነው። In this section we are going to discuss the historical development of atomic theory. እንግዲህ የአቶሚክ ቲዮሪን ሂስቶሪካል ዴቨሎፕመንት እናያለን ማለት ነው። የመጀመሪያው እንግዲህ ዳልተንስ አቶሚክ ቲዮሪ ነው። Under section 3.1 መጀመሪያው ላይ የምታስታውሱ ከሆነ we have discussed the concept that atoms are the fundamental building block of matter and it dates back to a very ancient time. በመጀመሪያው ሴክሽን ስለ አተም ሂስቶሪካል ዴቨሎፕመንት ስናወራ በዚህ ዩኒት የመጀመሪያ ክፍል ላይ የምታስታውሱ ከሆነ አተም ምንድነው ብለናል? the fundamental building block of matter ነው ብለናል። ከዛ በተጨማሪ ዴቨሎፕመንቱን ስናይ ከአንሸንት ግሪካውያን እንዳያዎች ጀምሮ እስካሁን እስከ ሞደርን ድረስ ያለውን ታሪክ አይተናል። ዴቨሎፕመንቱን እንዴት እንዳደገ the idea regarding atoms of those time however had no experimental evidence and continued as a mere speculation. እንግዲህ አሁን ስለ አተም ሲወራ ስለ አቶሚክ ቲዮሪም ሲወራ በጥንቱ ጊዜ ምናስታውስ ከሆነ ወይም ወደ ኋላ መለስ ምንል ከሆነ ኤክስፔሪመንታሊ ፕሩፍ የተደረገ ነገር አይደለም ወይም ኤክስፔሪመንታሊ ቴስትድ የተደረገ አይደለም። በሐሳብ ደረጃ ነው ሊሆን ይችላል ብሎ በመላመት የተቀመጠ ነገር ነበር ማለት ነው። This idea therefore had to lay latent for the long period until the English man John Dalton proposed his atomic theory around 1803 based on a certain observation and experimental result. እንግዲህ የአቶሚክ ቲዮሪ ዝም ብሎ እንዲሁ በመላመት ብቻ ተቀምጦ ኖሮ በ1803 የእንግሊዝ ኬሚስት ጆሃን ዳልተን ቲዮሪውን ፕሮፖዝ አደረገ። ስፔሻሊ ኦብዘርቭ በማድረግና የተወሰነ ኤክስፐሪመንታል ሪዛልቶችን በመጠቀም ማለት ነው።
ኦኬ እዚህ ጋር መታየት እንግዲህ an English chemist called John Dalton ይባላል። ኬሚስት ብቻ አይደለም ሜትሮሎጂስትም ነው ፊዚስትስ ነው ማለት ነው ጆን ዳልተን። Democratus many more scientists, philosophers and other studies the composition of matter. A major leap forward in our understanding of the composition of matter took place in 1800 with the work of the British scientist John Dalton. እንግዲህ ዲሞክራተስ ማለት ከዚህ ቀደምም አውርተናል ስለ አተም ማለት እና አርስቶትል እና ፕላቶን እና ዲሞክራተስን ዲስክሬት ቲዮሪ እና ኮንቲኒቲ ቲዮሪ የሚባል አለ። አተም ዲስክሬት ያደርጋል እና ኮንቲኒቲ ያደርጋል የሚል ሁለት ጎራ ማለት ነው። እዛ ጋር ይሄን ነገር አይተናል። ዲሞክራተስ እንግዲህ ቲዮሪም ነበረው አተሚክ ቲዮሪ ነበረው በጥንት ጊዜ ማለት ነው። የሱን ሐሳብ ተከትሎ ነው ጆን ዳልተን የሰራው። ጆን ዳልተን በ1800 አካባቢ በ1803 አካባቢ የራሱን የሆነ አተሚክ ቲዮሪ ፕሮፖዝ ሲያደርግ ምንድነው ከዲሞክራተስ የሚለየው ኤክስፐሪመንታል ፋክቶችን ወስዷል። ኦኬ በኤክስፐሪመንት ቼክ አድርጓል ማለት ነው የተወሰኑ ነገሮችን። Dalton studied the weight of various elements in compound. He perceived that atom is always combined in a fixed ratio based on weight or volume in a case of gases ይላል። እንግዲህ ዳልተን ስለምን አጥንቷል? ስለተለያዩ ኤሌመንቶች ወይም ንጥረ ነገሮችና ኮምፓውንድ ወይም ውህዶች ክብደታቸውን ለማጥናት ችሏል ማለት ነው። ከዛ በተጨማሪም እነዚህ አይዘር ኤሌመንት ኦር ኮምፓውንድ ሊሆኑ ይችላሉ በሆነ ፊክስድ በሆነ ሬሽዮ ነው የሚገኙት ማለት ነው። ፊክስድ በሆነ ሬሽዮ ስንል ምን አንፃር አድርገን ወይም ምን ሪፈረንስ አድርገን አይዘር ዌት ኦር ቮሊዩም ማለት ነው። ስፔሻሊ in the case of gas chemical compounds always contain the same proportional of elements by mass regardless of the amount. ከዚህ ቀደም እንግዲህ ምናልባት ሎስ ኦፍ ኬሚካል ሪአክሽን የሚል ፓርት 2 ላይ ስንመማር አንድ ህግ አይተናል ከሶስቱ ህጎች መካከል ማለት ነው። አሁን እዚህ ላይ ምንድነው እያለኝ ያለ ኬሚካል ኮምፓውንድ always contain the same proportion ስለ ፕሮፖርሽናሊቲ አውርተናል። መልቲፕል ፕሮፖርሽን ምናምን የሚል ማለት ነው። ስለዚህ በማስ ተመሳሳይ በሆነ ፕሮፖርሽን ነው የሚቀመጡት ያለ ነው ኬሚካል ኮምፓውንዶች። This provides further support for the Prost's law of definite proportion. አይታችኋል laws of multiple proportion ሳይሆን definite proportion. definite proportion ማለት የሆነ ኮምፓውንድ የሆነ ኤሌመንት በተመሳሳይ ሬሽዮ ነው የያዘ። እንግዲህ ያን ሎ መለስ ብላችሁ ማየት ትችላላችሁ። የdefinite proportion የመልቲፕል proportion Okay. Dalton also observed that there could be more than one combined of two elements. ምን ማለት ነው? አንድ ኤሌመንት ከሌላ ኤሌመንት ጋር ከሁለት ከሶስት ኤሌመንቶች ጋር ኮምባይንድ አድርጎ ልናገኘው እንችላለን። ለምሳሌ ካርቦን ሞኖክሳይድ እና ካርቦን ዳይኦክሳይድን በባለፈው አይተናል። እንደምሳሌ ካርቦን ሞኖክሳይድ የኦክሲጅን እና የካርቦን ውህደት ነው። ካርቦን ዳይኦክሳይድም የኦክሲጅን እና የካርቦን ውህደት ነው። ልዩነቱ ምንድነው? አማውንቱ ነው። የኦክሲጅን አማውንት ካርቦን ዳይኦክሳይድ ላይ ዳብል ነው። ካርቦን ሞኖክሳይድ ደግሞ አንድ ነው ያለው ማለት ነው። From his experiments and observation, as well as the work from a peer of his time, Dalton proposed a new theory of the atom. This later became known as ምን ተባለ? ዳልተንስ አቶሚክ ቲዮሪ ተባለ ማለት ነው። ኦኬ ዳልተንስ አቶሚክ ቲዮሪ እንላለን። Next, merits of Dalton's atomic theory. merits and demerits የሚባል አለ ማለት ደካማ ጎንና ጠንካራ ጎኖቹ የቲዮሪዎቹ ደካማ ጎንና ጠንካራ ጎኖቹ ምንድናቸው? The atomic theory explains the law of chemical combination. That means the law of conservation of mass and law of multiple proportion. And ሁለተኛ Dalton was the first person to recognize a workable distinction between the fundamental particles of the element or atom and that of the compound molecule. እነዚህ ሁለት ነገሮች እዚህ ጋር የተጠቀሱት ነገሮች የዳልተን አቶሚክ ቲዮሪ አድቫንቴጅ ወይም ሜሪቶች ናቸው ማለት ነው። ኦኬ
Dalton's effort was not limited to formulating atomic theory, but he proposed a symbol for elements and compounds. አሁን ተመልከቱ ዳልተን በቲዮሪው ብቻ አይደለም የተገደበው ከዛ በተጨማሪ ለኤሌመንቶች እና ለኮምፓውንዶች ሲምቦል አዘጋጅቶ ነበረ ማለት ነው። The symbol of elements proposed by Dalton, however, were difficult to remember and draw. Therefore, an alternative method of representing elements was proposed by Berzelius. He suggested alphabet could be used to symbolize or as a symbol to represent the element ይላል። እንግዲህ ዳልተን ይጠቀምባቸው የነበሩት ሲምቦሎች ዲፊካልት ነበሩ ለማስታወስ ማለት ነው። እንግዲህ በ1800 አካባቢ ነው ይሄ ነገር የተደረገው፣ ግን ከዛ ይዞ እስካሁኑ ድረስ ባለው ታይም ሲምቦሎቹ እንደተነሱ ነው እዚህ ላይ የሚነግረን። however difficult to remember and draw ለመሳልም ሪሜምበር ለማድረግም ዲፊካልት ስለነበረ ሌላ ሰው በርዚሌስ የተባለ ሌላ ሰው የዳልተን ሲምቦሎች አስመስሎ ወይም ሰጀስት አድርጎ በፊደላት አስቀምጧቸዋል ይላል። በፊደል ያሉትን በፊደል በቃ ያስታውሳቸውን ያክል እዚህ ጋር አስቀምጧል። ለምሳሌ ክብ ሆኖ መሀል ላይ ዶት ሆነ ሃይድሮጅን ነው። የሃይድሮጅን ሲምቦል ነው። የትኛውም ቦታ ብታገኙት በዳልተኒክ ሃይድሮጅን ነው። ክብ ሆኖ መሀሉ ላይ ስላሽ ካለው ናይትሮጅን ነው። ሙሉ ጥቁር ክብ ከሆነ ካርበን ነው። መስቀል መሀሉ ላይ ካለው ዋቲኮሊት ሰልፈር ነው። እንደዚህ አይነት ደግሞ ይሄ ሲምቦል ኦፍ ፒስ ነው። የሰላም ምልክት ነው። ፎስፈረስ ነው። እዚህ ጋር ደግሞ የምታዩት ክብ ሆኖ 4 ነጥብ አልሙና እያለ ሌሎችም የምታዩቸው ናቸው። ሶዳ፣ ፖታሽ፣ ኦክሲጅን፣ ካርበን፣ ኮፐር፣ ሊድ፣ ዋተር፣ አሞኒያ፣ ኦልፌንት፣ ካርቦን ዳይኦክሳይድ፣ ካርቦኒክ አሲድ፣ ሰልፈሪክ አሲድ እያለ እያንዳንዱን ኤሌመንቶችንም ኮምፓውንዶችንም ለማስቀመጥ ይችላል። እንግዲህ ምንድነው ዳልተንስ 1808 AD ሲምቦል ኤንድ ፎርሙላ። አሁን እዚህ ጋር እንግዲህ the symbol of the element proposed by Dalton, however, were difficult to remember and draw. Therefore, an alternative method of representing the element was proposed by ይልና አሁን ሲምቦሎችን ለማስታወስ ከባድ ስለሆኑ በዚህ ሰውዬ የተተኩ ናቸው ማለት ነው እዚህ የተጠቀሱት። He suggested alphabet could be used as a symbol to represent elements. ኤሌመንቶችን ሪፕሬዘንት ለማድረግ ከስዕል ይልቅ ፊደላት ይቀላሉ ብሎ ነበረ ማለት ነው። ሁለተኛው ቲዮሪ ላይ ስንመጣ ደግሞ የሞደርን አቶሚክ ቲዮሪ ነው። ዘመናዊው አሁን ላይ እየተጠቀምንበት ያለው አቶሚክ ቲዮሪ ምን ይመስላል? The ancient Greek proposed that matter consists of extremely small particles called atoms. Dalton postulated that each element has a characteristic type of atom that differ in properties from atom of the other element. በጥንት ጊዜ እንግዲህ ግሪካውያን ስለ አተም አውርተዋል፣ ስለ አተም አጥንተዋል። ቀረብ ስንል ደግሞ ዳልተን ስለተለያዩ ኤሌመንቶች አጥንቷል። ኤሌመንቶች አንዱ ኤሌመንት ከሌላው ኤሌመንት እንደሚለይ ወይም ንጥረ ነገር ማለት ነው በተለያየ ፕሮፐርቲ እንደሚለያዩ በማሳቸው ሊሆን ይችላል፣ ሌላ ኬሚካል ፕሮፐርቲያቸው ሊሆን ይችላል። በብዙ ነገር አንድ ኤሌመንት ከአንዱ ኤሌመንት ይለያያል ይለናል። Although the attempt made to describe the concept atom was good atom were wrongly understood. Several other scientists were engaged in determining the essence of atoms and better understanding of the atom was reached ይላል። መጀመሪያ ላይ እንግዲህ ስለ አተም የነበረው ግንዛቤ ሮንግ ነበር ይላል፣ ወይም ሮንግ አንደርስታንዲንግ ነበር። በኋላ ግን መሻሻል እንዳሳየ ነው እዚህ ላይ የሚያስቀምጠው። The modern atomic theory established the concept of atom and how they compose matter. አሁን ሞደርኑን ስናየው የአተምን ኮንሰፕት ጥሪት አድርጎ ያስቀምጣል። ከዛ በተጨማሪ አተም እንግዲህ the fundamental building block of matter ነው ካል እንዴት ያን ማተር ፎርም እንዳደረገው ክሊር በሆነ ወይ ያስረዳል እያለ ነው። Development of modern atomic theory. Several scientists worked many experiments and have made various observations on atoms.
The chronological discoveries of some of them are presented here and there. እንግዲህ የተለያዩ ሳይንቲስቶች ስለ አቶሚክ ቲዮሪ በርካታ ኤክስፐሪመንቶችን ለማድረግ ችለዋል ማለት ነው። ከነዛም መካከል እንግዲህ በታይም ክሮኖሎጂካል ዲስከቨሪ ስንል ዲፐንዲንግ ኦን ታይም ማለት ነው፣ ወይም በጊዜ ቅደም ተከተል ከድሮ ወደ አሁኑ ስንመጣ ማለት ነው። ክሮኖሎጂካል ማለት ሂስትሪ ትምህርታችሁ ላይ የምታስታውሱ ከሆነ ከድሮ ወደ አሁን ወይም ታይም ኦርደር ማለት ነው ባጭሩ። የመጀመሪያው the presence of proton was predicted by Egan Goldstein in his anode ray experiment in 1886. እንግዲህ የመጀመሪያው ማን ነው? ኤገን ጎልድስቴይን የተባለ ሰው በ1886 አተም ውስጥ ፕሮቶን እንዳለ አረጋገጠ ማለት ነው። ወይም ፕሪዲክት ነው ያደረገው። ፕሪዲክት ነው ያደረገው፣ አላረጋገጠም። ምክንያቱም 1886 ነው ኤክስፐሪመንቱ፣ ብዙም የለም። ስለዚህ ፕሪዲክት ነው ያደረገ እንጂ እንዳለ ቼክ አላደረገም ማለት ነው ኤክስፐሪመንታሊ። ሁለተኛ the first person who discovered the electron as a subatomic particle and its charge to mass ratio was the British physicist J.J. Thomson in 1897. ቀጣይ ደግሞ በ1897 የብሪቲሽ ፊዚስት ወይም የፊዚክስ ሰው ወይም ሊቅ እንደማለት ነው ጄጅ ቶምሶን የተባለ ሰው ኤሌክትሮን የአንድ አተም ሰባቶሚክ ፓርቲክል እንደሆነች አወቀ ማለት ነው። እዚህ ላይ አንድ ነገር ነግሬያችሁ ልለፍ። ማለት እኔ በድሮ ካሪኩለም አንደርስታንድ እያደረኩት ስለሆነ ማለት ነው፣ ምናልባት ተምራችሁታል ብዬም እያሰብኩ ስለሆነ ማለት ነው። ምክንያቱም በድሮ ትምህርት ካሪኩለም ስለ ሞደርን አቶሚክ ቲዮሪ እና ዳልተን አቶሚክ ቲዮሪ ፖስቱሌቶች አሉ ወደ 6 የሚደርሱ። ምናልባት የድሮ መጽሐፍ ካላችሁ ልታዩት ትችላላችሁ ማለት ነው። የሞደርን አቶሚክ ቲዮሪ እና የዳልተን አቶሚክ ቲዮሪ የሚለያይባቸው ምን ናቸው የሚሉ ነገሮችም አሉ። ሲቀጥል አተም ውስጥ ምን ነገሮች እንዳሉ ሳንመማር ነው አሁን ኤሌክትሮን መኖሩን፣ ፕሮቶን መኖሩን፣ ኒውትሮን መኖሩን እያልን ያለ ነው። ያ ማለት በአሁኑ በአዲሱ ካሪኩለም ምናልባት 8ኛ ክፍል መኖሩን እርግጠኛ አይደለም፣ 8ኛ ክፍል ጀነራል ሳይንስ ላይ ማለት ነው። አተም እያንዳንዱ ኤሌመንት ቢውልድ የተደረገበት ቢልዲንግ ብሎክ ነው ብለናል። አተም ደግሞ በግሪካውያን በጥንት አንከቴብል ብለው ዲፋይን አድርገውታል። ከአተም በታች ምንም አይነት ነገር መቆረጥ የማይችል ወይም ከዛ ዝቅ ማለት የማይችል ነው ብለናል። ለምሳሌ ስለ ላይፍ ስናወራ ላይፍ ኮምፖዝ የተደረገው ከሴል ነው ብለናል። ከሴል በታች ምንም ነገር የለም ልንል እንችላለን። ነገር ግን ከሴል በታችም አለ ሰብሴሉላር የሚባሉ ወይም ኦርጋኔልስ የሚባሉ፣ ምናልባት ወደ ባዮሎጂ ዘርፍ ገባውባችሁ። ኦርጋኔልስ የሚባሉት ለምሳሌ ጎልጅ በዲ፣ ማይቶኮንድሪያ፣ ኤንዶፕላዝሚክ ሬቲኩለም፣ ሴል ሜምብሬን፣ ሌሎች ኦኬ ክሮሞዞም ምናምን የሚባሉ ባዮሎጂ ዘርፍ ስንገባ ማለት ነው ከሴል ስር ያሉ ማለት ነው፣ ወይም በሴል ውስጥ ተጠቃልለው ያሉ ማለት ነው። ልክ እንደዛ ሁላ ኬሚስትሪ ላይ ደግሞ አተም ውስጥ 3 ዋና ሰባቶሚክ ፓርቲክሎች አሉ። እነሱም ኤሌክትሮን፣ ፕሮቶን እና ኒውትሮን ናቸው። ስለዚህ የኤሌክትሮን፣ የፕሮቶን እና የኒውትሮን መኖር በክሮኖሎጂካል ኦርደር እዚህ ላይ ተቀምጧል። መጀመሪያ ላይ ፕሮቶን በ1886 በጎልድስቴይን ተገኘአል። ኤሌክትሮን ደግሞ በጄጅ ቶምሶን ተገኛል። Following this in 1904 Thomson developed the pulpending models of the atom. ከዛ በኋላ ቶምሶን የተባለ ሰው ሞዴል አዘጋጀ። የምን ሞዴል? የአተም ሞዴል። እንግዲህ አተም ምን አይነት ቅርጽ እንዳለው ራሱ ፕሪዲክሽን ነው። ክብ ነው፣ ሞላላ ነው፣ ብዙም አልታወቀም። ክብ ከሆነስ ውስጡ ድፍን ነው ወይስ ክፍት ነው የሚለው ነገር ግን እንደ ፕሪዲክሽን ስፌር ነው። ስፌርም ሆኖ ውስጡ ድፍን ይሆናል። ላይክ እንደ ፑል ቦል ወይም የፑል ኳስ አለ አይደል? ልክ እንደዛ ድፍን ያለ ክብ ማለት ነው። ከዛ ቀጥሎ subsequently in 1909 the American scientist Robert Millikan found a charge and mass of the electron. አሁን ተመልከቱ ነገሮቹ ምን እያሉ መጡ? በጊዜ ኦርደር ሞደርናይዝ እየሆኑ እየተሻሉ መጡ። የአሜሪካን ሳይንቲስት ሮበርት ሚልኪያን የተባለ ቻርጅ እና ማሱን አገኘ። የማንን? የኤሌክትሮንን ማለት ነው። የኤሌክትሮንን ቻርጅ፣ የኤሌክትሮንን ማስ
አገኘ ማለት ነው። በድሮ ላይ እንግዲህ ካልኩሌሽኑ ምናምን ሁላ ተቀምጧል ድሮ መጽሐፍ ላይ። Then the British physicists Ernest Rutherford and his student Geiger and Marsden discovered the planetary models of atom in 1911 አይታችኋል። ራዘርፎርድ ወይም ኤርነስት ራዘርፎርድ የተባለ የብሪቲሽ ፊዚስት ወይም የፊዚክስ ሊቅ አለ እና የሱ ተማሪዎች ጌንገር ኤንድ ማርስደን የተባሉ ሁለቱ ተማሪዎቹ ፕላኔታሪ ሞዴል ኦፍ ዲ አተም ሞዴሉን አስቀመጡ። ላይ ምን አይነት ሞዴል ነበረ ቶምሶን ያዘጋጀው? ፕለምፐንዲንግ ሞዴል የተባለ ነገር አዘጋጅቶ ነበር ማለት ነው። አሁን ፕለምፐንዲንግ ሞዴል ምን ይመስላል፣ ፕላኔታሪ ሞዴል ምን ይመስላል የሚለው ድሮ መጽሐፍ ላይ አለ። ድሮ መጽሐፍ ሁላይ ላይ ስለምታገኙት ማለት ነው፣ ወይም ቴሌግራም ቻናል ላይ ገብታችሁ ማግኘት ትችላላችሁ። in 1913 ኔልስ ቦር a student of Rutherford እንግዲህ የራዘርፎርድ ተማሪዎች አሁን ከባድ ስራ እየሰሩ ነው ማለት ነው። student of Rutherford proposed that electrons are arranged in concentric circular orbit around the nucleus አይታችኋል የሆነ ሐሳብ ነገር ሲያነሳ። ኦኬ በ1913 ቦር ምን አደረገ? የራዘርፎርድ ተማሪ ነው። ኒኩለሱ አለ፣ ኒኩለሱን የከበበ ወይም ኮንሰንትሪክ ሰርኩላር ኦርቢት ያ ማለት ክብ የሚከብ ወይም የሚሽከረከር ሰባተሚክ ፓርቲክል አለ፣ እሱም ኤሌክትሮን ነው አለ። ወይም ኤሌክትሮን ኒኩለስን ይዞራል ብሎ አነሳ ማለት ነው። ከዛ in 1920 Rutherford discovered the existence of proton in the nucleus። አሁን ፕሮቶን መኖሩ እኮ ታውቋል እዚህ ጋር በመጀመሪያው ማለት ነው። ፕሪዲክት ተደርጓል። ፕሮቶን የሚባል ነገር እንዳለ ፕሪዲክት ተደርጓል። ዴን ከብዙ ዓመት በኋላ ራዘርፎርድ ፕሮቶን ኒኩለስ ውስጥ እንደተቀመጠ እዚህ ጋር ደግሞ ተማሪዎቹ ኒኩለስ ከማን ነው ኤሌክትሮን ከኒኩለሱ ውጭ እንደሆነ አስቀምጧል። ይህ ነገር ግራ እንዳይገባችሁ ምናልባት ወታች ስዕል ካለ ልናይ እንችላለን። ስዕል ነገር እኮ የለም፣ ዲቴል ካለ አሳያችኋለሁ። ኦኬ ስለዚህ በዚህ ሆይ እያደገ መጣ ማለት ነው። ከዛ በ1932 ጄምስ ቻድዊክ ዲስከቨር the neutron with another subatomic particle። ከዛ ሶስተኛው ሰባቶሚክ ፓርቲክል ደግሞ በቻድዊክ ተጠና ማለት ነው። በቻድዊክ ተጠና እንዴት ነው? ለምሳሌ ይሄን ክብዩት፣ ይሄ ክብ ነው ብላችሁ አስቡ። ከዛ እዚህ ጋር ሌላ ነገር አለ፣ ሌላ ክብ ማለት ነው እዚህ ጋር። አሁን ይቺ ክቧ ምንድነች? ኒኩለስ ነች። ኒኩለስ ዴን እዚህ ጋር ብዙ መስመሮች አሉ የሚከቡ፣ እንደዚህ የሚከቡ ማለት ነው። ይሄ የሚከቡት መስመሮች ምንድናቸው? ኦርቢት ይባላሉ። ኦርቢት ምህዋር ማለት ነው። ምህዋሮች አገልግሎታቸው ምንድነው ካል መጀመሪያ ኤሌክትሮን ቢገኙ በዚህ በምህዋሮች ነው ኒኩለስን ይከባሉ ወይም ይሽከረከራሉ። ኒኩለሱ ውስጥ ላይ ደግሞ ምን አለ? ሁለት ሰባቶሚክ ፓርቲክሎች አሉ። አንደኛው ፕሮቶን ነው፣ ሁለተኛው ኒኩለስ ነው። ማን ነው? ኒውትሮን ነው። ኒውትሮን ቻርጅ የለው፣ ፕሮቶን ደግሞ ፖዚቲቭሊ ቻርጅድ፣ ኤሌክትሮን ደግሞ ኔጌቲቭሊ ቻርጅድ ነው። ዲቴል አሁንም ራሱን የቻለ ቶፒክ ወደ ስር እንደሚኖር ተስፋ አደርጋለሁ፣ ምክንያቱም እንደዚህ ተነካክቶ የሚያልፍ ቶፒክ ስላልሆነ ማለት ነው። The detailed discussion of all of the aforementioned discovery of subatomic particles are present in section 3.4 አለ። ስለዚህ ወደ ታች ዲቴሉን እናየዋለን ማለት ነው። ይሄ ኢንትሮዳክሽን ፓርት ነው። ኦኬ እንግዲህ ላይ ምን አይተናል? ሜሪት ኦፍ ዳልተንስ አቶሚክ ቲዮሪ የሚል አይተናል። እዚህ ጋር ዲሜሪት ኦፍ ዳልተን አቶሚክ ቲዮሪ። እንግዲህ ስለ ሞደርን አቶሚክ ቲዮሪ እያወራን ነው። የዳልተንን አመጡ ያስቀመጠው አሬንጅመንቱ ግራ ገብቶታል። The indivisibility of an atom was proved wrong. An atom can be further subdivided into proton, neutron and electron። እንግዲህ ፖስቱሌቶቹ እዚህ ጋር ስላልተጠቀሱ እንጂ ወደ 6 የሚደርሱ ፖስቱሌቶች አሉት የዳልተን አቶሚክ ቲዮሪ። ከነዛ ፖስቱሌቶች መካከል ሁለቱ ስህተት ሆነው ተገኝተዋል። ኦኬ አንደኛው እዚህ ጋር ኢንዲቪዚቢሊቲ ወይም አንካቴብል የሚለው ስህተት ነው። ምክንያቱም አተም
ወይም ከአተም ዝቅ ብሎ ሰብ አቶሚክ ፓርቲክል የሚባሉ አሉ። እነሱም ፕሮቶን፣ ኒውትሮን እና ኤሌክትሮን የሚባሉ ማለት ነው። however an atom is the smallest particle that takes part in a chemical reaction። ነገር ግን በኬሚካል ሪያክሽን ጊዜ ፓርቲሲፔት የሚያደርገው ማን ነው? አተሙ ነው እንጂ ፕሮቶኑ ብቻውን ወይም ኒውትሮን ወይም ኤሌክትሮኑ አይደለም፣ አተም ነው። ኦኬ according to Dalton the atoms of same elements are similar in all aspects። ይሄ ደግሞ ሌላኛው ስተቱ ነው። atoms of the same element have the same property የሚል አስቀምጧል። atoms of the same element ያ ማለት ሃይድሮጅን ምንጊዜም ባህሪው አንድ አይነት ነው፣ ካርበን ምንጊዜም ባህሪው አንድ አይነት ነው ብሎ አስቀምጦ ነበር። ነገር ግን የስተቱ ነው ተገኝቷል። ለምን ካላችሁ አይዞቶፕ የሚባል ነገር አለ። ምናልባት ላምብላችሁ። however atoms of some elements vary in their masses and identity። በምን ይለያያሉ? በማስ። ለምንድነው በማስ የተለያዩት? አይዞቶፕ የሚባል ነገር ስላለ። አይዞቶፕ ማለት atoms of the same element having the same number of proton but different in neutron as a result have the different number of mass ማለት ነው and density። thus atoms of different masses are called isotopes። እዚህ ላይ ተጠቅሷል እንደው for example chlorine has two isotopes with a mass of 35 and 37። አሁን አይዞቶፕ ማለት ግልጽ ላድርግላችሁ፣ አንድ አተም አለ። atoms of the same element ስንል አንድ አተም አለ። ሃይድሮጅን ሊሆን ይችላል ኦር እዚህ ላይ በተጠቀሰው መሰረት ክሎሪን ሊሆን ይችላል። ክሎሪን ነው። አንደኛው ክሎሪን 35 አንደኛው ክሎሪን 37። ለምንድን ነው የተለያየ ማስ የተቀመጠው እዚህ ላይ ካላችሁ ሁለት የተለያየ ፕሮቶን ኒውትሮን ነምበር ያላቸው ክሎሪኖች አሉ ማለት ነው። most of the time እኛ የምናውቀው ማነው? ክሎሪን 35 ነው። ብዙ ጊዜ ኦልሞስት ወደ 90% የሚገኘው ማለት ነው። ለምሳሌ ካርበን አለ። ካርበን 40 የሚባልና ካርበን 12 አለ። ካርበን 12 ነው ብዙ ጊዜ የምናውቀው። ካርበን 40 ብዙም አይታወቅም። ሃይድሮጅን ውሰዱ። ሃይድሮጅን 1፣ ሃይድሮጅን 2 እና ሃይድሮጅን 3 የሚባል አለ። ስለዚህ most of the time የሚታወቀውና 90% የሚይዘው ማን ነው? ሃይድሮጅን 1 ነው ማለት ነው። ምናልባት ይሄም ወደ ታች ስለሚኖር ዝርዝሩን እናየዋለን ማለት ነው። atoms of different element differ in mass. This has been proved wrong in a certain case. Argon and calcium atom each have an atomic mass of 40 atomic mass unit. Thus are known as isobar ይባላል። ሌላኛው ደግሞ ስህተቱ ነው የተገኘው ምንድነው? atoms of the same element different mass አላቸው ብሎ ይናገራል ዳልተን። ይህ ስህተቱ ነው ተገኝቷል ፕሩፍ ሲደረግ። ለምሳሌ አርገንና ካልሲየምን ብንወስድ የአርገንና የካልሲየም ማስ 40 ነው። 40 አቶሚክ ማስ ዩኒት 40 አቶሚክ ማስ ዩኒት ነው። ነገር ግን atoms of different element have different atomic number። አቶሚክ ነምበራቸው የሁሎችም ወደ 106 አካባቢ የሚደርሱ ኤሌመንቶች አሉ። የሁሎችም ኤሌመንት የተለያየ አቶሚክ ነምበር ነው ያላቸው። አቶሚክ ማስ ግን አልፎ አልፎ ሊኖራቸው ይችላል ተመሳሳይ የሆነ። ለምሳሌ አርገንና ካልሲየምን ወሰድን እንደምሳሌ። እነዚህ ደግሞ ተመሳሳይ ማስ ነምበር ያላቸው ምን ይባላሉ? አይዞባር ይባላሉ። አይዞባር። አሁን አይዞባርና አይዞቶፕ እንዳይምታታባችሁ። According to Dalton, atoms of different elements combine in the same whole number ratio to form a compound. This is not observed in a complex organic compounds like sugar, that is C12H22O11 in protein molecule። ይህም ሌላ ስህተት ሆኖ ተገኝቷል ማለት ነው። እንግዲህ እዚህ ላይ የተጠቀሱት ነገሮች በሙሉ በሞደርኑ ፕሩፍ ተደርገው የተገኙ ናቸው ማለት ነው። ያም ሆነ ይህ ግን ዳልተን ለሞደርን አቶሚክ ቲዮሪ አባት ነው። ኦኬ አባት ነው ማለት ነው። The discovery of the above facts about atoms leads to modified modern atomic theory postulate። እንግዲህ የዳልተንን ስህተቶች በመውሰድ ነው ሞዲፋይ ሆኖ ተሻሽሎ ሞደርን አቶሚክ ቲዮሪ የተቀመጠው ማለት ነው። የሞደርን አቶሚክ ቲዮሪ ፖስቱሌት የሚባሉት እንግዲህ 5 የሚደርሱ ፖስቱሌቶች አሉ። የመጀመሪያው elements are made of a small particle called atom። የመጀመሪያው እንግዲህ ማንኛውም ኤሌመንት የተሰራው ከምንድነው? ከአተም ነው ይለናል። ሁለተኛ atom cannot be created or destroyed during ordinary chemical reaction። አተም እንግዲህ አይጠፋምም አይፈጠርም ማለት ነው በኦርዲናሪ ኬሚካል ሪአክሽን። ለምሳሌ ኦክሲጅን እና ሃይድሮጅን ሪአክት አድርገው ዋተር ቢፈጥሩ
የኦክሲጅን አተም እና የሃይድሮጅን አተም ውሃውን ሲፈጥር ይጠፋል ማለት አይደለም። ወይም ውሃ ሲፈጠር የሃይድሮጅን አተም እና የኦክሲጅን አተም አብሮ ተፈጠረ ማለት አይደለም። በኬሚካል ሪአክሽን ጊዜ አተሙ የትም አይሄድም፣ ሌላ አዲስም አይፈጠርም ይለናል ሁለተኛው ህግ። ሶስተኛ all atoms of the same element have the same number of have the same atomic number but may vary in mass number due to the presence of isotope ብለናል። አይሶቶፕ በመኖሩ ምክንያት ማሳቸው ሊለያይ ይችላል፣ ግን አቶሚክ ነምበራቸው ምን ጊዜ የተለያየ ነው ማለት ነው። አተሞች ስፔሻሊ atoms of the same element ስን ሃይድሮጅን ሶስት የተለያየ ማስ ሊኖረው ይችላል። ካርበንም እንደዛው፣ ክሎሪንም እንደዛው። ግን ሁሉም አተሞች አይዞቶፕ አላቸው ማለት አይደለም። የሌላቸው በርካቶች አሉ ማለት ነው። አይዞቶፕ አልፎ አልፎ ነው ያለው። አራተኛ atoms of different element are different. atoms of different elements are different. atoms of carbon ከatoms of nitrogen ይለያል በተለያዩ ካራክተሪስቲክሶች ወይም ፕሮፐርቲ ማለት ነው። አርገን ከካልሲየም ይለያል። ኦኬ ወደ አምስተኛው ስንመጣ atoms combine in a small whole number to form a compound። ይሄ ደግሞ small whole number ስንል የዲፋይናይት ፕሮፖርሽን ምናምን የምንለው በፋንዳሜንታል ሎስ ኦፍ ኬሚካል ሪአክሽን ያልናቸው ውስጥ የሚጠቃለል ነው ማለት ነው። ስለዚህ 5 የሚደርሱ ምን አሉ አል ፖስቱሌቶች አሉ ማለት ነው። ወይም ሎ ናቸው እነዚህ ባጭሩ፣ ወይም ህግ ናቸው አቶሚክ ቲዮሪ ላይ ያሉ ማለት ነው። ስለዚህ እነዚህ ፖስቱሌትስ ኦፍ ሞደርን አቶሚክ ቲዮሪ እንላቸዋለን ማለት ነው። ኦኬ ጋይስ የዛሬው ክላስ ይሄን ይመስል ነበር። በሚቀጥለው 3.4 discoveries of the fundamental subatomic particles and atomic nucleus በሚል ቶፒክ እንገናኛለን ማለት ነው። እዚህ ጋር እንግዲህ ፋንዳሜንታል ሰባቶሚክ ፓርቲክል የምንላቸው ኤሌክትሮን፣ ፕሮቶን እና ኒውትሮን ናቸው። ምናልባት መጽሐፍ ካላችሁ አንብቡትና በደንብ አብረን እንመማረዋለን ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ ግን ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። ባይ ባይ።